ከዛሬ ጀምሮ ዋይፋይ ስጋት ላይ አይወድቅም ነው እስካሁን ድረስ ያላወቅነው የዋይፋይያችን ድብቅ ሚስጥር አብራችሁን ቆዩ ሰላም ጤና ይስጥልን እንዴት ናችሁ ውዴናት ኮምፒውተር ቤተሰቦች ሁላችሁም በያላችሁበት ሰላምታችን ይድረሳችሁ ይላል እንደተለመደው ያው ትንሽ ጠፋ ብያለሁ በአንዳንድ የሥራ ብዛቶች ምክንያት መገኘት አልቻልኩም ማለት ነው ነገር ግን ዛሬ በአዲስ ምርጥና ቆንጆ በመትሉት ቪዲዮ ተመልሼ መጥቻላችኋለሁ ማለት ነው ምክንያቱም ዛሬ የመጣውላችሁ ማንኛውም ሰው ዋይፋይ ያለው ሰው የግድ ይሄንን ነገር ማድረግ ግድ ይለዋል ማለት ነው ስለዚህ ዛሬ ማሳያችሁን ሙሉ ቪዲዮ አይታችሁ መጠቀም ትችላላችሁ ማለት ነው ምንድነው የዛሬ ቪዲዮአችን ዋይፋይ አለን ነገር ግን ዋይፋይያችን ኦን ሆኖ ሳይ አብዛኛው ሰው እንደዚህ አስጠቅሙን ምናምን እያለ ሊረብሻችሁ ይችላል ነገር ግን የዛሬ ቪዲዮአችን ዋይፋይያችን ኦን እንደሆነ የኛ ዋይፋይ ኦን ይሁን ኦፍ ይሁን ማንም ሰው እንዳያየው ማድረግ እንዴት እንደምንችል አሳያችኋለሁ ማለት ነው ስለዚህ ሁላችሁም ይሄን ቪዲዮ በሐሪፍ መልኩ መከታተል ግዴላችኋል ማለት ነው አሁን እኔ ላሳያችሁና ይሄ ዋይፋይ ኦን እንደሆነ ነው ነገር ግን ኦን እንደሆነ በቀጥታ ምን ታረጋላችሁ መሰላችሁ ፕረስ አርጋችሁ ከያዛችሁት በኋላ ይሄ ዋይፋይያችሁ ኦን እንደሆነ ነው ማለት ነው የኔ እናት ኮምፒውተር ነው ዋይፋይ እናት ኮምፒውተር አሁን ኦን ሆኖ እየተጠቀምኩበት ነው ይሄው እዚህ ጋር ቪዲዮ አፕሎድ እያደረኩ ነው ማለት ነው ስለዚህ ኦን ነው ማለት ነው ማንኛውም ሰው ማየት ይችላል ስለዚህ አሁን ግን ማሳያችሁ ምንድነው አብራችሁን ቆዩና እዚው ላይ እንዳ ይሄው ኦን እንደሆነ ሌላ ስልክ ተጨማሪ ስልክ ላሳያችሁና እንዴት እየሰራ እንደሚገኝ ታዩታላችሁ ማለት መልካም እንግዲህ ይሄው የኔ ስልክ አንዱ ተጨማሪ ስልኬ ይሄው እየሰራ ይገኛል ማለት ነው ምክንያቱም ይሄ ዋይፋይ ኦን ነው እንዳሳያችሁ ኦን ነው ይሄው ይሰራ ይሄው እንደምታዩት ነው ስለዚህ ይሰራል ማለት ነው እና ይሄንን አሁን አይታችሁታል እየሰራ ነገር ግን በፊት እንዳልኳችሁ እንዴት እንትን ካደረኩት በኋላ ደግሞ እናያለን አብራችሁን ተከታተሉ እሺ እንደዚህ ካደረግን በኋላ በቀጥታ ዋይፋይያችን ድራግ አድርገን እንዛታለን ማለት ነው እዚህ ጋርም ማሳሰቢያ ምንነግራችሁ ምንድነው እዚህ ጋር የዋይፋይ ኔማችሁን መርሳት የለባችሁ ስፔሊንጉን ሳትሳሳቱ መያዝ አለባችሁ ማለት ነው ስለዚህ እሱን ከያዛችሁ በኋላ ሙሉን መርሳት የለባችሁም የኔውን ENAT ስፔስ አርጎ ኮምፒውተር ነው የሚል እሱን መርሳት የለብኝም ማለት ነው ሴቭ አድርጋችሁ መያዝ አለባችሁ ከዛ በኋላ እንደዛ ካደረጋችሁ በኋላ ሴቲንግ ምልክቱን ክሊክ ታደርጋላችሁ ክሊክ ካደረጋችሁ በኋላ ማኔጅ ራውተር ሚል አለ ማኔጅ ራውተር ሚለውን ክሊክ ታደርጋላችሁ ከዚህ ጋር በየትኛው ብራውዘር ልክፈትላችሁ ነው የሚል እኔ ኤግዛምፕል በክሮም ስለሆነ ክሮምን ኦፕን ለዋለሁ ማለት ነው ስለዚህ ክሮምን ኦፕን ስለው በቀጥታ ወደ ራውተራችን ይወስደናል ማለት ነው የኔውን ይሄ ZDTE ነው አድሚን ዩዘር ኔም እና ፓስወርድ አስገቡ ይላል ከዚህ ጋር አሁን የማንኛውም ዋይፋይ አድሚን ነው እንግዲህ ዩዘር ኔም እና ፓስወርድ ማለት ነው ይሄው እንደምታዩት ነው አድሚን ይያሉ ሎጊን ትሉታላችሁ እንደዛ ካላችሁ በኋላ ሎጊን ካላችሁት በኋላ ይሄው በቀጥታ እንደዚህ እንትን ይመጣላችኋል ማለት ነው እንደዚህ አይነት ባር ይመጣላችኋል እንደዚህ ባር ከመጣላችሁ በኋላ በቀጥታ ኔትወርክ ሚለውን ክሊክ ታደርጋላችሁ ሳባር ይላሳያችሁ ይሄው ኔትወርክ ሚለውን ክሊክ ታደርጋላችሁ ኔትወርክ ሚለውን ክሊክ እንዳደረጋችሁ ብዙ ኖቲፊኬሽኖች ይመጣሉ ከታች አካባቢ ውላን የምትለውን እሷንን ክሊክ ታደርጋላችሁ ውላን የምትለውን ክሊክ ካደረጋችሁ በኋላ በቀጥታ SSID ሴቲንግ የምትለውን ክሊክ ታደርጋላችሁ SSID ክሊክ ካደረጋችሁ በኋላ ወደ ጎን ገፋ ታደርጉና ምንድን አለ ሃይድ SSID ይላል እንግዲህ ሃይድ SSID የምትለውን ቼክ ታደርጋላችሁ አሁን ይሄው እንደምታዩት ቼክ አልተደረገችም ስለዚህ ቼክ ታደርጉና ወታች አካባቢ ወረድ ብላችሁ ሰብሚት ትሉታላችሁ ሰብሚት ትሉታላችሁ ሰብሚት ካላችሁት በኋላ ራሱ እንትን አድርጎ ይመልስላችኋል ማለት ነው ይሄው እንዳያችሁት ነው ሰብሚት እንዳደረጋችሁት እዚህ ጋር እንደቆመ አውቶማቲክ ዋይፋይን ኦፍ ያደርጋዋል ማለት ነው አሁን ዋይፋዩ ኦን እንደሆነ ነው ነገር ግን እዚህ ጋር ጠፋ ማለት ነው ስለዚህ ስለጠፋ ዋይፋዩ ላይ ድራግ አርጋችሁ ትዛላችሁ ድራግ አርጋችሁ ካዛችሁ በኋላ
አር ኔትወርክ ትሉታላችሁ። አር ኔትወርክ ካላችሁ በኋላ እዚህ ጋር ኢንተር ኔትወርክ ኔም ይላል። ኢንተር ኔትወርክ ኔም ሲል እናንተ በቀጥታ እንግዲህ በፊት እንደነገርኳችሁ መርሳት የለባችሁም ብያችኋለሁ። የኔ እንደዚህ ስለሆነ ይሄን አስገባና ሴቭ ለዋለሁ ማለት ነው። ይሄን ኔትወርክ አንብብልኝ ለወደፊቱ ብዬ ነው ሴቭ ማድረገው ማለት ነው። ሴቭ ካደረጋችሁ በኋላ አዩ በቀጥታ የኔ ኮኔክት ነው ማለት ነው። ነገር ግን በዛኛው ስልኬ ደግሞ እንዴት እንደማሳያችሁ ተከታተሉ። አዩ በዚህኛው ስልኬ ደግሞ እንደምታዩት ነው ማለት ነው። አዩ ዋይፋይ ኦን አድርገዋለሁ። ኦን ካደረኩ በኋላ አዩ ድራግ አድርጌ ያዘውና ላሳያችሁ። አዩ ኦን አድርጌ ካስኩት በኋላ ምንም አያመጣልኝም። ስለዚህ ምን ይያለ ዝም ይላል መሰላችሁ? እንደዚህ ነው የሰርች ያደረገ ዝም ነው። ስለዚህ እኔ አድ ኔትወርክ እለዋለሁ ማለት ነው። አድ ኔትወርክ ስለው በፊት ያው ያልኳችሁ እንትን የዋይፋይ ኔማችን ታስገባላችሁ ማለት ነው። የኔ አሁን ኤግዛምፕል እናት ኮምፒውተር ስለሆነ ይኸው እናት ኮምፒውተር ብዬ ይታያችኋል ብዬ ተስፋ አደርጋለሁ። እናት ኮምፒውተር ብዬ ሴቭ እለዋለሁ ማለት ነው። ሴቭ ካልኩት በኋላ የኔ ዋይፋይ ኦን ነው። ይሄንኛው ስልክ አሁን እየሰራ ነው። ስለዚህ አሁን ይሄ ኮኔክት ካደረኩ በኋላ ማንኛውም ሰው አያየውም ማለት ነው። ዋይፋይ እስኪሆን በአካባቢ ዋይፋይ ይኑር አይኑር አይታወቅም ማለት ነው። ስለዚህ አሁን ባደረኩ ሜትድ ይኸው ራሱ ይኸው ኮኔክት ያደርገዋል ማለት ነው። ይኸው ኮኔክት አድርጓል። ይኸው አሁን ኮኔክት አድርጓል ማለት ነው። ኤግዛምፕል አንድ እንትን ከፍቼ ላሳያችሁ። ይኸው በቀጥታ ይሰራላችኋል። ይኸው እንደምታዩት ነው የቆጠረ ነው ማለት ነው። ስለዚህ በዚህ መልኩ ነው መገናኘት የሚችለው ማለት ነው። ይሄው ይታያችኋል። ይሄው እንደምታዩት ነው። ስለዚህ አሁን ባሳየዋችሁ ሜትድ ዋይፋያችሁን እንግዲህ ሰው ሲበዛ ቢዚ ሊሆንባችሁ ይችላል እና በዚህ መልኩ ነው ማስተካከል የምትችሉት ማለት ነው። ሁሉም ሰው ይሄንን ነገር ሊጠቀመው ይገባል ማለት ነው። ዋይፋይ ያለው ሰው የግድ ይሄንን ነገር መጠቀም ግድ ይለዋል ማለት ነው። አሊያ ግን ዋይፋዩ መጨናነቅ ሰው ሲበዛ እንደ ልቡ ስፒዱ ፈጣን ላይሆንልን ይችላል። ስለዚህ ዛሬ ባሳየዋችሁ መልኩ ዋይፋያችሁን በአካባቢ ዋይፋይ ይኑር አይኑር ኦን ታርጉ አታድርጉት በዚህ መልኩ መጠቀም ትችላላችሁ ማለት ነው። ከተመቻችሁ የቪዲዮ ላይክ እያደረጋችሁ ለፉ ለቅርብ ጓደኞቻችሁ ደግሞ ዋይፋይ ላላቸው እንዲደርስ ከፈለጋችሁ ደግሞ ይህንን መረጃ ሸር በማድረግ ላላዩ ሰዎች እንዲያዩት አድርጉልኝ ማለት ነው። ስለዚህ ሁላችሁም ስለተከታተላችሁኝ ከልብ አመሰግናለሁ። ሞክሩትና እያንዳንዱ ራውተር እንግዲህ አንድ አይነት ነው፣ ብዙም አይለያይም። ምክንያቱም ተመሳሳይ ነው እያንዳንዳቸው ራውተሮች ማለት ነው። ስለዚህ ይህንን ቪዲዮ ሞክሩትና የሚያመጣላችሁን ሀሳብና አስተያየታችሁን ኮሜንት ላይ አስቀምጡልኝ። ማንኛውንም ጥያቄ ኮሜንት ላይ አስቀምጡልኝ፣ እኔ በተመቸኝ ሰዓት እመልሳለሁ ማለት ነው። በቪዲዮ አስፈላጊ ከሆነ በቪዲዮ እመልሳለሁ፣ ማያስፈልግ ከሆነ ደግሞ እዛው ጋር እመልሳለሁ ማለት ነው። ስለተከታተላችሁኝ ከልቤ አድርጌ አመሰግናለሁ።